ሰላም እና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች በዛሬው የጤና ቪዲዮ ስለ ቫይታሚን ኬ እንመለከታለን የቫይታሚን ኬ ጥቅሞች መገኛ ምግቦች የጎንዮሽ ጉዳቶቹና ይህንን ቫይታሚን መጠቀም የሌለባቸውን ወይም ደግሞ በዚህ ቫይታሚን ላይ ጥንቃቄ ማድረግ ያለባቸውን ሰዎች በዚህ ቪዲዮ ላይ እነግራችኋለሁ ጠቃሚና አስተማሪ ስለሆነ እስከመጨረሻው እንድትከታተሉኝ በትትና እየጠየቅኩኝ ወደ ፕሮግራም ይማልፍ ይሆናል መልካም ቆይታ ይሁንላችሁ ቫይታሚን ኬ ለደም መርጋት ለአጥንት ጤንነትና በደም ውስጥ የካልሲየም መጠንን ለመቆጣጠር የሚረዳ የቫይታሚኖች ስብስብ ነው ቫይታሚን ኬ የደም መፍሰስን በመከላከል ረገድ ቁልፍ ሚና አለው ቫይታሚን ኬ የኮምፓውንዶች ስብስብ ነው ከነዚህ ኮምፓውንዶች ውስጥ በጣም አስፈላጊው ቫይታሚን ኬ1 እና ቫይታሚን ኬ2 ናቸው ቫይታሚን ኬ1 የሚገኘው ከአትክልቶች ሲሆን ከምግብ የምናገኘው ዋነኛው ቫይታሚን ኬ ነው አነስተኛ ምንጭ ያለው ደግሞ ቫይታሚን ኬ2 ነው ቫይታሚን ኬ2 በአብዛኛው የሚገኘው ከስጋ አይብ እና እንቁላል ሲሆን በባክቴሪያ ሲንተሳይዝድ የሚሆን ነው እንደ ዋርፋሪን እና ኮማዲን ያሉ የደም አቅጣኛ መድኃኒቶችን የሚወስዱ ሰዎች ሐኪም ሳያማክሩ ቫይታሚን ኬ ሰፕሊመንት መውሰድ የለባቸው ዝቅተኛ የቫይታሚን ኬ መጠን ከቁጥጥር ውጪ የሆነ የደም መፍሰስ አደጋን ከፍ ሊያደርግ ይችላል በአዋቂዎች ላይ የቫይታሚን ኬ ጥረት እንብዛም ቢሆንም አዲስ በተወለዱ ህጻናት ላይ ግን በጣም የተለመደ ነው አዲስ የተወለዱ ህጻናት በጭንቅላታቸው ውስጥ የደም መፍሰስ እንዳይፈጠር የቫይታሚን ኬ ክትባት ይሰጣቸዋል ቫይታሚን ኬም በተጨማሪ ከመጠን በላይ የደም አቅጣኛ ወሳሰድን ለመከላከል ይጠቅማል አሁን ደግሞ አንዳንድ የቫይታሚን ኬ ጥቅሞችን እንመልከት ቫይታሚን ኬ በመጀመሪያ ለአጥንት ጤንነት በጣም ጠቃሚ ነው ቫይታሚን ኬ ኦስቲዮፖሮሲስ የተባለውን የአጥንት መሳሳት አደጋን ለመከላከል ይረዳል በርካታ ጥናቶች ቫይታሚን ኬ ለአጥንት ጤንነት እንደሚጠቅም የአጥንት ጥንካሬን እንደሚያሻሽልና የስብራት ስጋትን እንደሚቀንስ ይጠቁማሉ በሁለተኛ ደረጃ ደግሞ ቫይታሚን ኬ የአይምሮን ተግባር ያሻሽላል ቫይታሚን ኬ የደም መጠንን በመጨመር የተሻለ የማስታወስ ችሎታ እንዲኖረን ያግዛል ሌላው ደግሞ ቫይታሚን ኬ ለልብ ጤና ጠቃሚ ነው ቫይታሚን ኬ በደም ወሳጅ ቧንቧዎች ውስጥ የሚከማቹትን ማዕድናቶችን በመቀነስ የደም ግፊትን ይከላከላል ይህም ታዲያ ልብ በነጻነት ደምን ፓምፕ እንዲያደርግ ያስችለዋል በተጨማሪም ቫይታሚን ኬን በበቂ መጠን መውሰድ የስትሮክ ተጋላጭነት እንደሚቀንስ ጥናቶች ይጠቁማሉ የቫይታሚን ኬ ጥረት ምልክቶች ምን ምንድናቸው የሚለውን ስንመለከት የቫይታሚን ኬ ጥረት ብዙም የተለመደ አይደለም ነገር ግን ከተከሰተ የሚታዩ ምልክቶች ይኖራሉ እነዚህ ምልክቶች ምንድናቸው የደም መፍሰስ ወይም ደግሞ በቀላሉ ደም መፍሰስ ይኖራል ከአፍንጫ የሚወጣ የደም መፍሰስ ይኖራል ደም ይቀላቀልና የጠቆረ ሰገራ መታየት የወር አበባ መዛባት እንዲሁም ደግሞ በጥፍሮች ላይ የሚፈጠሩ ትናንሽ ቁስለቶች ይኖራሉ ለቫይታሚን ኬ ጥረት ተጋላጭ የሆኑ ሰዎች የትኞቹ ናቸው ለሚለው የቫይታሚን ኬ ጥረት ብዙም ያልተለመደ ቢሆንም በአንዳንድ ሁኔታዎች ግን ተጋላጭነት ይኖራል እነዚህ ተጋላጭ የሚሆኑ ሰዎች የትኞቹ ናቸው የቫይታሚን ኬ ክትባት ያላገኙ አዲስ የተወለዱ ህጻናት የምግብ መመጠጥ ሂደትን የሚጎዳ በሽታ ካለ ከቫይታሚን ኬ ጋር መስተጋብር የሚፈጥሩ መድኃኒቶችን የምትወስዱ ከሆነ ማለትም የደም አቅጣኛ መድኃኒት የምትወስዱ ከሆነ ማለት ነው ክብደት ለመቀነስ ሰርጀሪ ያሰሩ ሰዎች የተመጣጠነ ምግብ እጥረት ካለ እንዲሁም ደግሞ አልኮልን በብዛት የምትጠጡ ከሆነ የቫይታሚን ኬ እጥረት ተጋላጭነት ይኖራቸዋል በቂ ቫይታሚን ኬ ከምግብ ማግኘት ይቻላል ሰፕሊመንት መውሰድ ወይም ደግሞ መጠቀም አያስፈልግም በተጨማሪም ሰውነታችን ማለትም ጉበታችን ቫይታሚን ኬን ያከማቻል ስለዚህም ተጨማሪ ሰፕሊመንት መውሰድ አያስፈልገንም ማለት ነው ከምግብም ሆነ ከሌሎች ምንጮች የምናገኘው በቀን የሚመከረው የቫይታሚን ኬ መጠን ስንመለከት ጨቅላ ህጻናት ማለትም እስከ 6 ወር ያሉ ህጻናት በቀን 2 ማይክሮግራም ማግኘት አለባቸው ሌላው ደግሞ ህጻናት ማለትም ከ7 እስከ 12 ወር ያሉ በቀን 2.5 ማይክሮግራም ማግኘት አለባቸው ሌላው ደግሞ ከአንድ አመት እስከ 3 አመት ያሉ ህጻናት በቀን 30 ማይክሮግራም ማግኘት አለባቸው ልጆች ማለትም ከ4 አመት እስከ 8 አመት የሆኑ ህጻናት ደግሞ በቀን 55 ማይክሮግራም ማግኘት አለባቸው ከ9 እስከ 13 አመት ያሉ ልጆች ደግሞ በቀን 60 ማይክሮግራም ማግኘት አለባቸው ከ14 እስከ 18 አመት መካከል ያሉ ልጆች
በቀን 75 ማይክሮግራም ማግኘት አለባቸው። ሴቶች ማለትም 19 አመትና ከዛ በላይ የሆናቸው በቀን 90 ማይክሮግራም ማግኘት አለባቸው። ሴቶች ማለትም እርጉዝ ወይም ደግሞ ጡት በማጥባት ላይ ያሉ ከ19 እስከ 50 አመት የሆናቸው ሴቶች በቀን 90 ማይክሮግራም ማግኘት አለባቸው። ሴቶች አሁንም እርጉዝ ወይም ደግሞ የሚያጠቡ ሆነው ከ19 አመት በታች ሆኑ ከሆኑ ደግሞ በቀን 75 ማይክሮግራም ማግኘት አለባቸው። ወንዶች ማለትም ከ14 እስከ 18 አመት የሆናቸው በቀን 75 ማይክሮግራም እንዲሁም ደግሞ ወንዶች አሁንም ከ19 አመትና ከዛ በላይ የሆናቸው በቀን 120 ማይክሮግራም እንዲያገኙ ይመከራል። ይሄኛው ቫይታሚን ዲን በቀን ምን ያህል ማግኘት እንዳለብን በእድሜያችን መሰረት የተቀመጠ መረጃ ነው ማለት ነው። የተፈጥሮ ጥሩ የቫይታሚን ኬ ምንጮች የሚባሉት እንደ ስፒናች፣ ጥቅል ጎመን፣ ኪያር፣ አቮካዶና ብሮኮሊ ያሉ አትክልቶችና ፍራፍሬዎች ናቸው። እንደ አኩሪ አተር ያሉ እህሎችም ጥሩ የቫይታሚን ኬ ምንጭ ናቸው። እንዲሁም ደግሞ አነስተኛ መጠን ያለው ቫይታሚን ኬን የያዙ ምግቦችም አሉ። እነዚህም እንደ እንቁላል፣ እንጆሪ እንዲሁም ደግሞ ጉበት በአነስተኛ መጠን ቫይታሚን ኬ አላቸው። የቫይታሚን ኬ ሰፕሊመንት የጎንዮሽ ጉዳቶችን ስንመለከት ከሌሎች መድኃኒቶች ጋር መስተጋብር ይፈጥራል። ብዙ መድኃኒቶች በቫይታሚን ኬ ላይ ተጽዕኖ አላቸው። እነዚህም እንደ አንቲአሲዶች፣ የደም ማቅጠኛ መድኃኒቶች፣ አንቲባዮቲክስ፣ አስፕሪን እና ለካንሰር የሚጥል በሽታ፣ ከፍተኛ ኮሌስትሮል እና ለሌሎች የጤና ችግሮችም የሚታዘዙ መድኃኒቶች ከቫይታሚን ኬ ጋር መስተጋብር የሚፈጥሩ ናቸው። ሐኪም ካላዘዘላችሁ በስተቀር የቫይታሚን ኬ ሰፕሊመንቶችን መጠቀም የለባችሁም። እንደ ዋርፋሪን እና ኮማዲን የተባለውን ለልብ ችግሮች፣ ለደም መርጋት መታወክ ወይም ደግሞ ለሌሎች ሁኔታዎች የሚጠቀሙ ሰዎች የሚወስዱትን የቫይታሚን ኬ መጠን ለመቆጣጠር አመጋገባቸው ላይ ትኩረት ሊያደርጉ ይገባል። ሐኪም እንዲወስዱ ካላዘዘላቸው በስተቀር የቫይታሚን ኬ ሰፕሊመንትን መውሰድ የለባቸውም። ስለዚህም በአጠቃላይ የደም ማቅጠኛ መድኃኒቶችን የምትወስዱ ሰዎች ማለትም የደም መርጋት ወይም ብለድ ክሎቲንግ ፕሮብሌም ያለባችሁ ሰዎች የቫይታሚን ኬ አመጋገባችሁን እንዲሁም ደግሞ በተለይ ደግሞ ሰፕሊመንት ላይ ጥንቃቄ ማድረግ ይጠበቅባችኋል። ሐኪም ሳታማክሩ ወይም ደግሞ ሐኪም ሳያዝላችሁ የቫይታሚን ኬ ሰፕሊመንትን መውሰድ የለባችሁም ማለት ነው። ጠቅለል ስናደርገው ታዲያ ቫይታሚን ኬ ለደም መርጋትና ለአጥንት ጤና አስፈላጊ የሆነ ቫይታሚን ነው። ሰውነታችን አነስተኛ መጠን ያለው ቫይታሚን ኬን ማምረት ቢችልም ከአትክልቶችና አንዳንድ ምግቦች ቫይታሚን ኬን ማግኘት እንችላለን። ምንም እንኳን የቫይታሚን ኬ እጥረት እምብዛም ቢሆንም በቂ ቫይታሚን ኬ ካላገኘን የደም መፍሰስና የመቁሰል አደጋዎች ሊከሰቱብን ይችላሉ። የቫይታሚን ኬ ሰፕሊመንት ከመውሰዳችሁ በፊት ሐኪም መጠየቅና ማማከር ይጠበቅባችኋል። በተለይ ደግሞ የደም ማቅጠኛ መድኃኒት የምትጠቀሙ ሰዎች በዚህ ላይ ከፍተኛ ጥንቃቄ ልታደርጉ ይገባል። በአጠቃላይ ክብራን ቤተሰቦች ስለ ቫይታሚን ኬ ነበረን አጠቃላይ አጠር ያለች መረጃ ይህን ይመስል ነበር። ጠቃሚና አስተማሪ ስለሆነ ሼር እያደረጋችሁ ሌሎችም እንዲማሩበት አድርጉ። ለዛሬ በዚህ ይብቃን። በቀጣይ በሌላ የጤና ትምህርት የምንገናኝ ይሆናል። እስከዛው ቻው፣ ቆየን። መልካም ጊዜ። ቻው።